የእናታችን የቅድስተ ቅዱሳን የድንግል ማርያም ወርሃዊ ኪዳነ ምሕረት የምሕረት ቃል ኪዳን የተሰጠባትን ቀን መታሰቢያ በዓል ነው እና በእውነት ታላቅ የበረከት ቀን ነው። ቅድም እንዳሉት አባታችንም በሰንበት እግዚአብሔር የሚመሰገንበት፣ የምንዘምርበት፣ የምንቀድስበት፣ የምንቆርብበት፣ ቃለ እግዚአብሔር የምንሰማበት፣ እግዚአብሔርን የምንማጸንበት ዕለት ነው እንጂ ወደሌላ ቦታ የምንቸኩልበት አይደለም። I'm not a good person.
We are the ones who make it.
Thank you.